ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? ዛሬ ይዘንላችሁ የቀረብነው እንግዳ ወጣት ኤርሚያስ መኮንን ይባላል። የ2011 የአደዋ ጉዞ 6ኛ ዙር ላይ አነጋጋሪና የፍተኛ ትኩረትን ከሳቡ ክስተቶች ውስጥ ከአዲስ አበባ እስከ አደዋ ሶሎዳ ተራራ ከ1000 ኪሎ ሜትር በላይ በመጓዝ አይደለም በባዶ እግር በጫማ እንኳን አስቸጋሪ የሆኑ የሚያቃጥል አስፋልት ኮሮኮንች ዳገት ቁልቁለት ተጠራሽዋ የበዛባቸው ምቹ ያልሆኑ መንገዶችን በባዶ እግሩ ተጉዟል። የእግሩ ቁስል ከአስተባባሪዎቹ ጋር በተፈጠረ አለመግባባት አልበገረም ብሎ አላማውን ለማሳካት የጣረ ወጣት ነው። የ2011ዱ የአድዋ ጉዞ አወዛጋቢ ከሆኑ ነገሮች ውስጥ አንዱ የሆነው የተጓዦች ለሁለት መከፈልና አለመግባባት ነው። በዛም ኤርሚያስ ከአንደኛው ቡድን ጋር ጉዞ አቋርጦ ብቻውን ለቀናት ተጉዞ ከሁለተኛው ቡድን ጋር ተቀላቅሎ መጨረሱ ሌላኛው ጉዳይ ነበር። ወጣት ኤርሚያስም እነዚህን ትውስታዎች በጉዞ አደዋ ማስታወሻ መጽሐፉ በማካተት ለአስተማሪነት ይሆናል በማለት ለመጻፍና ለንባብ አብቅቷል። በበጎ አድራጎት እንቅስቃሴው ጣናን በመታደግና በባዶ እግሩ በመጓዝ የሚታወቀው ኤርሚያስ ዘንድሮስ ምን አሰበ? ምንስ እየሰራ ነው? በሚል ጉዳዮች ላይ ቆይታ አድርጓል። ተከታተሉ ዘንድ በአክብሮት እንጋብዛለን። መንግስት የሆነት አንድነቱን ከፈለገ አማኙን እንዲያምን ማድረግ በር መክፈት መቻል አለበት ብዬ አስባለሁ። ጉዞ እኮ ይቅር አይደለም። ጉዞ እንዳልኩሽ ወሳኝ ኪነት አለው። ግን ደግሞ በዚህ ልክ ደግሞ የሄደውን ትንሽ ኢትዮጵያዊ ፍቅር ያለውን ሰው ደግሞ እየገደሉ ከሚመለሱ አዎ ቢቀር ይሻላል። እኔ እስከመጨረሻው አገር አንድ እስክትሆን ድረስ ያለኝን ነገር ሁሉ አሟጥቼ ለመስራት ለራሴ ቃል ገብቻለሁ። የማይገባ የሚባሉ ነገሮችን ነበር ሲያደርግ የነበረው እና በጣም የሚያሳዝን እኔ እንኳን ከያሬድ ሹመቴ የማልጠብቀውን ጉድ ማለት ነው። 100% የምሰጠው ሰው ነው። ሁላችንም አሁን ሃይማኖት አለን የኔ ልክ ነው እንላለን። ከልክ ነው ግን በላይ እምነቱ የሚያስፈልገን ወይ ደግሞ አሁን ላለነው በጣም ወሳኝ የሆነ ነው የሚመስለኝ። እንዴት ካልሽኝ እኔ ማን ፈጠረ ስትይኝ እግዚአብሔር እላለሁ። እግዚአብሔር ፈጠረ? አዎ እግዚአብሔር አንተም ብቻ ፈጠረ ስትይ የሰው ፍጥረትንም ሁሉ ፈጠረ፣ ሁሉንም ዓለምን ፈጠረ፣ ዓለም ሁሉ የሱ ነው እላለሁ። አምና በዚህ ሰዓት ማለት ዛሬ ቀን 2 አላማጣ ነበር ትግራይ ያው እየገባ ነው ማለት አድዋ ሲባል ለአንድነታችን አሁን ለኢትዮጵያውያን በአጠቃላይ ወሳኝ ባል አባቶቻችን ያለፉበትን የአንድነት ሰንሰለት ዛሬም ላለው ትልድ ማሳሰር መጨበጥ እንኳን ማስተላለፍ የሚችል ትልቅ ባላችን ነው ብዬ ስለማምን ያምናው የሚገርም ድባብ ነበረው። በየከተማው የነበረው ድባብ በጣም አስገራሚ ኢትዮጵያ እንዲሸተን ያደረገ የህዝቡ ሞራል የሚገርም ነበር። እንዲህ ተብሎ የማይገለጽ የማህበረሰቡን ማንነት ያየንበት አቀባበላቸው በእንባ እንድንታጀብ ያደረገበት ሁኔታ እንደነበር አስታውሳለሁ። ግን በመግቢያሽ ትንሽ እንኳን አደረሰ እንኳን ስትይኝ ፈገግ ያልኩት ይሄ እንኳን ደስ አለላልሹ ደስታ ማለት እንኳን ደስ አለ የሚያስፈል ጉዳይ ስላልሆነ ነው። ጉዳዩ ሌላ ነው እኮ አው የመጻፉ ጉዳይ እንኳን ደስ አለ ብዙ ሰው ስለሚለኝ በጣም ነው የሚገርመኝ። ለኔ ደስታው መጻፉ ላይ ያለው ግብና አላማ ሲሳካ ማየት ነው እንጂ የመጻፍ አላማ ኖሮኝ ብቻ የጻፍኩት አይደለም። ተገድጄ እንጂ መጻፍ ማሳውም ስላልነበረኝ ነው ፈገግ ያልኩት። ያስገደደኝ አንድ ትላንት ስነሳ የተነሳውበት ሐሳብ ተሽሮ ስለተጣለ ነው። እሱን ማስተካከል ደግሞ ከምንም በላይ ፈልጋለሁ። ከምንም ጉዳይ በላይ ማለት ነው። ያ ማለት ኢትዮጵያ አንድ ሆና ማየት ፈልጋለሁ ማለት ነው።
አንድ ደግሞ ሊያደርጉን ከሚችሉ ነገሮች አንዱ ደግሞ ያዷ ባል ያዷ ድል ነው እሱ ደግሞ እየተሰራበት ስላልሆነ በዚህ መጻፍ የጉዞዬን ሂደት አጠቃላይ ሂደት ምን ይመስል ነበር የሚለውን ማሳየት ፈልጋለሁ ከዛ ማከም ያለብን ነገር እንድናከም መንገድ ይከፍታል ብዬ ስላሰብኩ ማለት ፈተናው በባዶ ግርቤል ብቻ ነበር በባዶ ግሬሴር ሊደርስብኝ የሚችለውን ነገር ሁሉ አስቀምጬ ተነስቻለሁ ለሱ ለኔ ፈተና አይደለም ወድጄ ፈቅጄ አውልቄ ተነሳውበት ስለሆነ ምንም ቢደርስብኝ ለኔ ፈተና ነበርም ነው ማለት ግን የሰው መጮ ኤርሚያስ ኤርሚያስ ማለት ያመጣብኝ ግን ጣጣ አለ እኔ ኤርሚያስ ኤርሚያስ እንድላ ነበርም የተነሳውት ግን ኤርሚያስ ኤርሚያስ ሊያስፈልም ይችል ጉዳይ ከሆነ በዛው ልክ ደግሞ ማስተማር የፈለኳቸው በጣም ብዙ ጉዳዮች ነበሩ በዋናነት አንድነትን መስበክ ፈልግ ነበር ለዛ ነው በመግቢያ የተጥሎብኛል እሱ ሐሳብ የሚለው ከዛ ይሄ ያደርግ ጥያቄ ሲመጣ ነው በጣም ብዙ ነገሮች የተበላሹት ይሄ መጻፍ እስኪውጣ ድረስ እንዲንዲን እንኳን ያላልኩት በጣም ብዙ ዛሬ ማሻጥሮች ስላሉ ነው ዛሬም እነዚህ አካላት ስላልተኙ ነው ስለዚህ እዙ ማወቅ እንዳለበት ለማሳየት ትላንታውን የትላንቱን የሆንኩትን እያሰብኩ መታመም አልፈልግም አው ልክ አይደሉ ግን ደግሞ መወቀስ ያለበት ግን አካላት ይወቀሳሉ በህይወት ስላሉ መሻሻልም ስላለባቸው ከጥፋታቸው መታረም ስላለባቸው እድል ስላላቸው እድላቸውን ተጠቅመው በመልካም ጎዳና እንዲራመዱ ማድረግ ስለምፈልግ ብቻ ነው በዚህ መንገድ እነሱም እንዲያነቡት እንዲያዩት ለቀጣይ ተጓዦች ለዘንድሮም ሳይቀር በጣም ትልቅ አስተዋጽኦ አድርጓል ብዬ አስባለሁ ያልሹ የተጽኖው ልክ ከልክ በላይ ነው ሰው እግዚአብሔር ከሱ ጋር ካልሆነ በስተቀር መቋቋም የማይችለው እኔ እንዴት አለፍከው ታዲያ ይሄንን ሁሉ ጉድ ብትይኝ መጻፉን አመበሽ ለእግዚአብሔር የሚሳነው ነገር ስለሌለ ልሻለሁ እኔ አባቶች ለምን አሸነፉ ካልሽኝ ጣሊያንን ወራሪውን በእምነት ምንጽር ስለተጓዙ ነው የሚለው እና እንዴት ነው በባዶ ግሬሴር መጨረስም ፈልገው እንዴት ነው ልጨረስም ይችላል ወስ ይሄን የእምነት ምንጽር ነው መታጠቅ ያለብኝ በያሰብኩሱ ነው ታጠቄ ተጫምቼ የተነሳሁት እና እሱን ያስጨረሰኝ እንጂ በባዶ ግር የሚጨረሰው ነውም አይደለም የደረሱብኝንም ደግሞ ችግሮች መቋቋም የሚያስችል አቅም እንደሰው ደግሞ ማንንም አያገኝም ግን እግዚአብሔር ከኔ ጋር ስለሆነ መንፈሳዊ ህይወቴም ጥሩ ነው የሚባል ስለሆነ ለኔ አፈውጥቼ የምለው አፈውጥቼ ነው የምለው በእግዚአብሔር ስለምታመን እሱን ያስጨረሰኝ በቃ ጉዞ ይኸውልሽ ጉዞ መነሻችን 48 ነን እንደምታውቂው 48ቱንቻችንም የማንተዋወቅ ኢትዮጵያውያን ነን ልክ ያዷን ጉዞ ይመስል ነበር የድሉን አለመተዋወቃችን እንደዚህ አይነት ተጽኖዎችን ለማድረስ አስተባባሪው ያዴር ሹመቴም ቢሆን ሁለተኞቹ ቀንቷቸዋል ብዬ አስባለሁ ይሄ ማለት ኤርሚያስ መኮንንን አለማወቅ ነው ለኔ ልክ ጫማ አውልቆ ወጣል ጫማ አርግ ተብሎ የሚያደርግ ነው ተብለው ስላሰቡ ማለት ነው ያ ደግሞ ስህተት ነበር እኔ ማንንም አላስወለቀኝም ማንንም አስደረገኝም በዛ ልክ ነው የተጓዝኩት ግን የኔን ማንነት አለማወቃቸው ግን በዚህ አይነት ተጽኖ ውስጥ ከተውኔን የተጽኗቸው ውጤት ማየት እንደሚችሉ አስበው ነበር እና በዛ ልክ ነው ኤርሚያስ እንዲያለ ኤርሚያስ እንዲያረገ ሲልዩ ነበሩት የተባለው አሁን ኤርሚያስ ይሳደባል ኤርሚያስ እንዲላል ይሄ በቃ ካቀም በላይ የሆኑ ነገሮች እንኳን ሲደረጉ የነበሩት ሲባሉ የነበሩት ስምና ዝናን ብቻ ተገን አድርገው ነው ያንንም መምልሽ ዛሬም ስለማያቆኝ ነው ትላንት በቃ ተባለ ያው በዚህ በመጻፍ መልከ መጣሽ ትላንት አላወራሽም ያገራችንን ያየር ሁኔታ እንኳን አይቼ አሁን በዚህ ያየር ባወራ በጥብጡን ውካታውን መጨመር አይሆንብኝም ወይ ብዬ ግን ደግሞ መታወቅ ያለበት ነገር ነው ነገርኩሽ ለቀጣይ ተጓዦች ያስባለሁ ስንነሳ ምንም አይነት አመል በየሰፈሮቻችን ሊኖር ይችላል ግን ደግሞ ያንን አመል ጥለን ነው ኢትዮጵያዊነት ፍቅር ትንሽም ቢሆን በዚህ ልክ ስራችንን ቤተሰብ ልጅ ያለው ነበር ይሄን ነገር ሁሉ ጥለሽ ስትሄጂ ቢያንስ ትንሽ ኢትዮጵያዊ ፍቅር ስላለሽ ነው
እና ያንን ኢትዮጵያዊ ፍቅር ደግሞ ማሳደግ ነው ካስተባባሪዎቹ የሚጠበቀው የነበረው ነገር ግን አላረግም ስላልኩ ብቻ በተጓዦች ተጽኖ ውስጥ ከቶ ያድርግ ጥያቄውን እንዲያላችሁ እያለ ሲላች የነበረው ካይምሮ በላይ የሆነ እሚያም እንዳንድ የኢትዮጵያ ዜጋ የማይገባ የሚባሉ ነገሮችን ነበር ሲያደርግ የነበረው እና በጣም የሚያሳዝን እኔ እንኳን ከሪድ ሹመቴ እማልጠብቀውን ጉድ ማለት ነው 100% የምሰጠው ሰው ነው አብሶ ደግሞ ካዷ ጋር በሚያዝ ከጉዞ ጋር በሚያዝ መልኩ ከሱ ሌላ ምናቀው እንኳን የሌለ እስኪ መስለን ማለት ነው እና አዷ አሁን ሲባል በግለሰቦች መታየት መቻል የለበትም አድዋ ያድዋ ድል አገራዊ ድል ነው ዛሬ እኔ እንደታዘብኩት ሆነ የሆኑ ግለሰቦች ላይ ለጠፋል ያድዋ ስሙ እሱ ደግሞ በጣም ነው የሚያሳስበኝ ይለጠፍና ልክ እነዚህ ሰዎች ሲወርቁ ሰው ናቸው አድዋም አብሮ ይርቃል ትውልዱን አድዋን በእነዚህ ግለሰቦች ከመሳል ይልቅ ያድዋን ታሪክ ምንነት ያጋቡ ያሳወቁ ህዝቡ ላይ ማስረጽ ይሻላል ብዬ አምናለሁ የለበለዘው ዳውቂዎች ናቸው ይውደቁ ነው ስራቸው ከሰማቸው በላይ ነው በጣም የሚያሳዝን ባጭሪ ክፋት እንዲክፉ የማይባል በቃ ከባድ የሆኑ ነገሮች አሉ ስለዚህ የአድዋን ታሪክ ምንነት ለማህበረሰቡ ለዙ ያስተማሩ ኢትዮጵያዊነትን ማሳደግ አንድነታችንን ማቀራረብ ማጎልበት ይሻላል ብዬ ነው እኔ ጉዞ በነፃ ነው ተለጥፏልም ማስተዋቂያ የሚሰራበታል አሁንም ከኪሴ የከፈልኩት ነገር ላይ ኖር ይችላል ነገር ግን 40 ኩፖን ተሰጥቶን ጉዞውን የሚደግፍ የድጋፍ ኩፖን እሱን ግን ለቤተሰብ ብቻ በሚባልክ ሽጠን ለቤተሰብ ብቻ በሚባልክ ሽጠን እኔ በግሌ 8000 ብር አስገብቻለሁ ልክ እንደኔ 40ውን መሸጥ ላይ ይችላል የሚችል ሰው ካለ 20ውንም ሽጦ 30ውንም ሽጦ አስገብቷል አሳቡ ስፖንሰር ካልተገኘ አሪፍ አካሄድ ነው እንዳልሽ ግን ስፖንሰር በጣም ወልቶ ነበር ከገንዘቡ በላይ ከስፖንሰሩ በላይ እኛ ካስገባ ነው 8000 ብር በላይ ደግሞ እኔ ይወጣልን ነገር አይታየኝም አልወጣም ግን ይያልኩሽ አይደለም ወጣል ግን ህዝቡ የሚገርም ህዝብ ነው ይሄ ጉዞ እኔ ሁሉ ኢትዮጵያዊ በይደው መልካም ነው ብዬ ማሰበው አንዱ ጎኑ ማህበረሰቡን ምናቀበት ስለሆነ ነው በቃ የመገበ ያበላ ያጠጣ አግራችንን ያጠበ በእንባ እንኳን እንዳልኩሽ ያጀበን ኤርንበት ሁኔታ ነው ያለው እና በነፃ እንኳን ማንንም ተነስተው በነፃ መሄድ የሚቻልበትን ሁኔታ ይቻላል ያንን ደግሞ ስልሽ 8000 ብር ከፍዬ ስለ 300 እና 400 ብር ግን ለኤርሚያስ ስለወጣለት ግን ይወራ ነበር በጣም ነውር የሆኑ ነገሮች ነው ይቻለው ነውርን ደግሞ መንቀፍ መለማመድ መቻል እንዳለብን አምናለሁ ለአንድ ሰው የሚፈቀደው አንድ ጊዜ ነው ጉዞ በዚህ ልክ ነው የሚሄደው ስሜቴን አልጎዳውም አለልሽ እኔ ብቻ አይደለሁም ያው 6ኛ የኛ ነበር ዘንድሮ 7ኛ የሄዱ ነው ከኛ በፊት እንኳን ያሉትን 5 ላይ 4 ላይ 3 ላይ ያሉትን ግን ተጓዦች ግን የማግኘት እድሉን ግን አግኝቻለሁ ሁሉም እንዳዘነ ሁሉም እንደተበደለ ነው የሚያወራው ታዲያ እንዲካዘናችሁ እንደዚህ አይነት በደል ከደረሰባችሁ ለምንድን ነው አቤት ለሚመለከተው አካል እማትሉት ስል አይርሚያስ ይሉኛል ያንን ግን የተረዳሁት ዛሬ ነው ኢትዮጵያዊ ትንሽ ፍቅር ኖሮሽ ተወጪና መንገል ላይ የሚደርስብሽ ተጽኖ አንቺን ይቀይርሻል አንድ አላማሽ በጣም ስስ ነው ማለት ነው የውጣሽበት ነገር ትጥያለሽ እንዳትጥይ የሚያደርግሽ ማንነትሽ ነው ግን ዚኔ ያል ወነተኛ ማንነት ላይ የገነባ ነው ነገር ከሌለ ግን እንዲው ስን አሳባችንን ስንቀያየር የምንታይበት ሁኔታ ነው ያለው እንዴ እኔን እኮ ያከሙ መሄድ እኔን እኮ ያበረቱ መሄድ ለኔ የኢትዮጵያን ህዝብ ወይ ደግሞ ወገኖቻችንን ያስተማሩ መሄድ ነበር እኔ በዛ ልክ እየቆሰልኩ ሲሄድ መቆሰልኩ አምሮኝ አይደለም
መድማትም አምሮኝ አይደለም የሚማራካል ካለ ብዬ ነበር ግን ያንን አካል ነው የሆነ ሰዓት ፍን ያደረጉት ከዛ እንደገና ደግሞ እሱ ከሌ እንዲ ነው ኤርሚያስ እንዲ ነው ብለው ደግሞ ሲሉ እንደገና የተማረው አካልን ማሳጣት ነው የተማረው አካል ኤርሚያስ እንዲ ነው ስንለው የተማረውን ነገር ያጣል ጉዳያቸው አይደለም ስለዚህ ጉዳያቸው ያሉን አካላት አሉ እኔ ያየሁት የጉዞ አድዋን ይህ ታሪክ ነው ወይ ደግሞ ታውራድ የሚሰሩትን ግፍ ሊሆን ይችላል ግን በእያንዳንዱ ነገሮቻችን ላይ እንደነዚህ አይነት ሰዎች አሉ አስተማሪነቱ አይካድም እኮ አስተማሪነቱ ሁሌም ያስተምራል አደልሱን ገና ያዷ አድልሳንል አዷ ብቻ ብለን የምናስተምረው ዝብ አለ እሱን ግን ትተሽ ገንዘብ ያልሽው ግን ግለሰቦች ጋር ነው ያለው አስተባባሪዎቹ ጋር ነው ያለው እነሱ ደግሞ ግለሰብ ናቸው በሁለቱም ማህበር ነው ምልሽ የሚተጣሉት በምንም አይደለም በገንዘብ ጉዳይ ነው ሌላ ምንም ጉዳይ የላቸው አው ቀርቷል እኮ አልኩሽ አሁን ጉዞ እኮ ይቀር አይደለም ጉዞ እንዳልኩሽ ወሰን ኪነት አለው ግን ደግሞ በዚህ ልክ ደግሞ ይሄዱ የሄደውን ትንሽ ኢትዮጵያዊ ፍቅር ያለውን ሰው ደግሞ እየገደሉ ከሚመለሱ አዎ ቢቀር ይሻላል ለምን አንቺ ትንሽ የኢትዮጵያን ፍቅር አሳድጋለሁ ብለሽ ትጂ አጠሹ ከምትመለሽ ትንሽዋን ይዘሽ ለወገንሽ ባች በቻልሽው አቅም አንድ ነገር እንኳን ሰርተሽ ስምሽን አድ የምትታወሽበትን ነገር ጥለሽ ማለፉ ያዋጣሻል ብያስባለሁ ሊያስታርቀን የሚችል ያለንበት ሁኔታ አለ እዙ በዘር በሃይማኖት በሌሎችም ነገር ተከፋፍሎ አሁን ጭራሽ ልክ እንደ ጠላት እየተያየን የፊት ለፊት ቀን ምን ቆጥር ነው የሚመስለው በጣም ለመገዳደር ራሱ በጣም ተዘጋጅተናል ሊያስታርቀን አንድ ሊያደርገን ከሚችሉ ነገሮች አንዱ እልሻለሁ በኋላነት ያዷ ድን ነው አባቶች ባራቱ ማዘን መጣው የኢትዮጵያ የምትባለውን አገር እንኳን በነጻነት ያስረከቡበትን ሁኔታ ለህዝቡ ያስተማርን አንድነታችንን ማጠናከር መቻል አለብን ያ የሚሆነው ደግሞ አድዋን ገዝፎ አድዋን በህዝቡ ልብ ውስጥ በሚገባ አስቀምጦ ማለፍ ሲቻለውና እሱ በጣም ስለሚታየኝ ዘንድሮ አድዋን እንዴት ታሳልፋለህ ያድዋ ድልን ካልሽ የራሴን ፕሮግራም እንዴት ነው ማሳለፍ ያለብኝ እንዴት ነው ከወገኖቼ ጋር ይንድል ማስቀጠል ያለብኝ ብዬ ሳስብ እንኳን የራሴን አስተዋጽኦ የራሴን አሻራ ጥዬ ማለፍ እንዳለብኝ ሲታወሰኝ አንድ ፕሮግራም አዘጋጅቻለሁ ያ ፕሮግራም እንዳልኩሽ ነው ማህበረሰቡን ያቀራረባል አገርን እኔ እስከመጨረሻው አገር አንድ እስክትሆን ድረስ ያለኝ ነገር ሁሉ አማጥጪ ለመስራት ለራሴ ቃል ገብቻለሁ ያየሁት ነገር ደግሞ የበለጠ እንድሰራ የተደረገብኝ ነገር የበለጠ እንድጠነክር አድርጎልኛል እንጂ ምንም አይነት ተጽኖ አልከተተኝም አላመጣብኝም ስለዚህ ያ ተጽኖ ነው ገፍቶ ዛሬም ለዚህ ፕሮግራም ያዘጋጀኝ የጣደኝ ስለዚህ የራሴን አስተዋጽኦ ለማድረግ አብሱ ደግሞ አሁን ያለብንን ችግር ለመቅረፍ በሚያስችልክ ከብዙ ሰዎች ጋር እንደገና ደግሞ ከማበረ ጽኑ ዳረጎት ጋር ከሌሎችም ጋር ተባብሬ ልሰራ ያሰብኳት አንድ ፕሮግራም አለች ይህ ፕሮግራም ግን ያለ ሰው እርዳታ ያለ ማበረሰው ድጋፍ የሚሆን አይመስለኝም እንድንቀልድ ማለት ነው ስለዚህ እግዚአብሔር በረዳን መጠን አናሳካውም አይደለም በዛም በዚህም ብለን እናሳካዋለን ቅንነት እውነትን ደግሞ ስትይ ማይሁን ማይሳካ ነገር እንደሌለ እናምናለን አይቻለውም ሶሎ ላይ ወጣውት በእውነት መንገድ ስለተራመርኩ ብቻ ነው ዛሬም እምናሳካው ይመስለኛል አይሳካም አይደለም ማንንም ባለ ድርሻ አካላት አገር ወዳድ እንኳን ቢጠፋ እኛ ግን እንሰራዋለን እየሰራን እንቀጥላለን ስለዚህ በዛ ልክ አንድ ፕሮግራም ሰሞኑ ሳምንት ወይ እንዲ 15 ቀን ለዙም እናስተዋውቅበትና ያም ፕሮግራም ያዷ ድልቀን የምናሳይበት ሁኔታ ይኖራል ብያምናለሁ መንግስት የእውነት አንድነቱን ከፈለገ
አማኙን እንዲያምን ማድረግ በር መክፈት መቻል አለበት ብዬ አስባለሁ። አሁን ያለነው በጣም ያስፈራል ነገርኩሽ። እኔ አሁን ለምሳሌ ያስጨረሰኝ እግዚአብሔር ነው ላለሁ። ከዛ እግዚአብሔር ደግሞ የሚለውን አካል ወይ ደግሞ እሱ ያድርበታል ብዬ የሚለውን ደግሞ ቤተክርስቲያን ስታፈርሽብኝ በጣም ነው ማዝነው፣ በጣም ነው የሚያመኝ። ከዛ ግን አፈረሽብኝ ብዬ ግን መንካት እንደሌለብኝ ደግሞ አምናለሁ። ያንቺን ደግሞ ቤተ እምነት ማፍረስ እንደሌለብኝ ደግሞ አስባለሁ። ለምን ያንቺን ቤተ እምነት የእግዚአብሔር ንብረት ነው ብዬ ማምን ሰው ነኝ። አንድነቱ ግን በዋናነት እንዴት መምጣት አለበት? አሁን ያለው ሃይማኖታዊ ጉዳይ ምን ይመስላል ካልሽኝ እሚታየኝ ልንገርሽ። ሁላችንም አሁን ሃይማኖት አለን የኔ ልክ ነው እንላለን። ከልክ ነው ግን በላይ እምነቱ የሚያስፈልገን ወይ ደግሞ አሁን ላለነው በጣም ወሳኝ የሆነ ነው የሚመስለኝ። እንዴት ካልሽኝ እኔ ማን ፈጠረ ስትይኝ እግዚአብሔር እላለሁ። እግዚአብሔር ፈጠረ? አዎ እግዚአብሔር አንተም ብቻ ፈጠረ ስትይ የሰው ፍጥረትንም ሁሉ ፈጠረ፣ ሁሉንም ዓለምን ፈጠረ፣ ዓለም ሁሉ የሱ ነው ይችላል። የሰው ፍጥረትን ሁሉ ከፈጠረ ሙስሊሙ ህብረተሰብ የእግዚአብሔር ልጅ ነው ማለት ነው። ፕሮቴስታንቱም የእግዚአብሔር ልጅ ነው ማለት ነው። ስለዚህ እነዚህ አካላት በሌላ አገላለጽ የእግዚአብሔር ልጅ ከሆኑ እኔ ደግሞ የእግዚአብሔር ልጅ ከሆንኩ እኔም እግዚአብሔር የኔ አባት ከሆነ የነሱም አባት ነው ማለት ነው። ስለዚህ በአባቴ በኩል በእግዚአብሔር እነዚህም ሰዎች ወንድሞቼ እህቶቼ ናቸው ማለት ነው። ሌላ ደግሞ አገላለጽ ስነግርሽ ሙስሊሙን ስትጠይቂው ማን ፈጠረ ስትይው አላህ ይልሻል። አላህ አንተን ብቻ ፈጠረ ስትይው እኔን ብቻ አልፈጠረም፣ ስለዚህ አንተንም ፈጥሯል ይላል። ኤርሚያስንም የፈጠረው አላህ ነው ይላል። አላህ ኤርሚያስንም ሲፈጥር አላህ የሱ አባት ከሆነ የኤርሚያስም አባት በሱ የእምነት ልክ የእምነት ምንጽር የኤርሚያስም አባት አላህ ነው ማለት ነው። ስለዚህ ያንድ አባት ልጆች ነን ማለት ነው። ስለዚህ ያንድ አባት ልጆች ከሆነን ደግሞ ለምንድን ነው የምንጣለው እንዴ? ለምንድን ነው እኔ ሰውን የማርደው ሰውስ ለምንድን ነው እኔንም የሚያርደኝ እንዴ? ለምንድን ነው የምንባለው? ያንድ አባት ልጆች ነን ብለን ካመንን ማለት ነው። አሁን ማመኑ ነው የከበደን ብዙዎቻችን እንለዋለን። አዎ ከአዳምና ከሔዋን እንላለን። ግን የእውነት ግንዱን ካመንንበት ካሳመነን ለምንድን ነው ታዲያ ከሌ ወንድሜ ነው ለምንድን ነው ማርደው የማልለው? ቤተክርስቲያን መስጊድ ሲፈርስስ ለምንድን ነው ይሄ ንብረት የማምነው አሁን በእኔ እምነት ልክ የእግዚአብሔር ነው ለምንድን ነው? ምንም እንኳን የሌላ እግዚአብሔርን የማመልኩ ሰዎች ቤተ እምነት ቢሆንም ንብረትነቱ ግን የእግዚአብሔር ነው ብለን የማናምነው፣ እነሱም ደግሞ በተገላቢጦሽ ያለ ንብረት ነው ብለው ለምንድን ነው ከማቃጠል የማንድ ነው? እና በእንደዚህ አይነት ሐሳብ ውስጥ ከሆነን ምንም ነገር እርስ በርስ የምንባላበት ነገር አይኖርም ብዬ አስባለሁ። ምንም ነገር ማለት ነው። ስለዚህ ወደ እሱ አይነት የእምነት ጥግ ነው መሄድ መቻል ያለብን። ሃይማኖታችንን ከምንም በላይ ከያዝነው የምንፈራውን አካል ካገኘን ማንንም አንገልም። አሁን ሰው የሚፈራውን አካል ማጣቱ ነው እነዚህ ሁሉ ውዥንብሮች እየታዩ ያሉት ብዬ ነው የማምነው። እኔ የምፈራውን አካል ከያዝኩኝ በእምነት ከተመለለስኩኝ እንደምንም አልነካሽም። ብትበድኝ እንኳን ነገርኩሽ ይቅር ካላልኩ እለት እለት አባታችን ሆይ ላይ የምደግመውን ጸሎት ይቅር እንደምል ሁሉ አንተም ይቅር በለኝ የምለው ይመጣብኛል ነው የምልሽ። ስለዚህ አንቺን ይቅር ሳልል ይቅር መባል እንደማልችል ሳምን አንቺን ይቅር ማለት እንዳለብኝ አውቃለሁ ማለት ነው። ስለዚህ የእምነቱን ጎዳና በምናመልከው የሃይማኖትም የእምነትም ልክ መያዝ መጨበጥ መቻል አለብን። ዛሬ ያጣነው በቃ እሱ ነው። ሌላ ምንም ችግር የለውም። ይሄ ዘር ምናምን እሱ አይደለም። ከአዳምና ከሔዋን የሚለውን ነገር ካመንበት ዘር ውስጥ አንገባም። ስለዚህ የአንድ አባት ልጆች መሆናችንን ማመን በቂ ነው ለአንድነታችን። ማወቅ አይደለም ማመን ነው። ይሄ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል ይላሉ አባቶች። ስለዚህ እግዚአብሔርን ማወቅ ስለሚበልጥ ወይ ደግሞ የፈጠረንን አካል ማወቅ ስለሚበልጥ በሱ ልክ አንድነታችንን ማምጣት እንደገና ደግሞ የሚያቃጥሉትን አካላት ደግሞ አሳልፎ እየሰጡ ደግሞ እንዲጠየቁ ማድረግ በቃ እሱ ነው ልክ የሚሆነው ጉዳይ ማለት ነው።
መጻፍ ጽፌያለሁ። ይህ መጻፍ የተጻፈው ነገርኩሽ። ይህን መጻፍ እንኳን ለመጻፍ ስነሳ ድጋሚ ሶሎዳን ረግጫለሁ። ድጋሚ በአምሊ 23 ተነስቼና 23 ሶሎዳ ተራራን ረግጫለሁ። ለመጻፍ ምንም ሐሳቡ ባልነበረኝ ሁኔታ ውስጥ ነው የጻፍኩት። ድጋሚ ግን እጄ መረጃዎችን አጠናክሬ ይህን መጻፍ ለዝው አቀርባለሁ። ያቀረብኩት መጻፍ የመጻፍ ጉጉት አድሮብኝ አይደለም። ይሄ መጻፍ የተጻፈው ለህብረተሰቡ ይጠቅማል ብዬ ስላሰብኩ ብቻ ነው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።